የአዋፋት የጋራ ባህሪያት እነማን ናቸው? ዋና ዋና ነጥቦችን የምንዘረዝር ይሆናል። ሳይንስ እንግዲህ እንደሚታወቀው ብዙ ነገሮችን በማንሳት የሚያጠና አካባቢያችን ያሉ ነገሮችን የሚመረምር የምርምር ዘርፍ ነው። አዋፋት ከሌሎች ፍጥረታት ጋር ያላቸው ልዩነት ምንድነው? አዋፋት ከሌሎች ፍጥረታት ጋር ያላቸው መመሳሰል ምንድነው? እርስ በርሳቸው ደግሞ ያላቸው መመሳሰልና ያላቸው ልዩነት ምንድነው? የጋራ የሚያደርጋቸው ባህሪያት እነማን ናቸው? ለመራባት ምን መንገድን ተጠቅመው ይራባሉ? የሚሉ በርካታ ነገሮችን ነጥቦችን በማንሳት ሳይንስ እንግዲህ በጥልቀት ያጠናል ማለት ነው። አሁን ሰብሰብ ለማድረግ ያህል የአዋፋት የጋራ ባህሪያት እነማን ናቸው የሚለውን እንመለከታለን። ሶ እዚህ ቦርዱ ላይ እንደምትመለከቱት የተለያዩ አዋፋት ከዚህ ከአንድ 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 18 አዋፋት እዚህ ቦርዱ ላይ ትመለከታላችሁ። እነዚህ 18 አዋፋት የሚያመሳስላቸው የጋራ የሆነ ባህሪያት አላቸው። የመጀመሪያው የጋራ ባህሪያቸው ምንድነው? አዋፍ ሰውነታቸው በላባ የተሸፈነ ነው። እንግዲህ አዋፍት ሰውነታቸው በምን የተሸፈነ ነው? በላባ የተሸፈነ ነው። ሁለተኛው ደግሞ ምክንያቱም መመልከት ትችላላችሁ፣ ሰውነታቸው በሙሉ በላባ የተሸፈነ ነው፣ እንደሌሎቹ አይደሉም። ሁለተኛው ምክንያታቸው ደግሞ እግራቸው በቅርፍ የተሸፈነ ነው። እግራቸው በምን የተሸፈነ ነው? በቅርፍ የተሸፈነ ነው። ሌላው ባህሪያቸው ደግሞ ምንድን ነው? አዋፍ አጥንታማ አጽም አላቸው። ኦኬ፣ አጥንታማ አጽም አላቸው። ኦኬ፣ ሌላም ደግሞ የጋራ ባህሪ አላቸው። ምን አላቸው? ሁለት ባለ አምስት ጣት እግርና ጥንድ ክንፎች አላቸው። ምን ያህል ጣት እግርና ጥንድ ክንፎች አሏቸው? አምስት። ኦኬ፣ ሁለት ባለ አምስት፣ ይህንን ጻፈው፣ ሁለት ባለ አምስት ጣት እግርና ጥንድ ክንፎች አሏቸው። ኦራይት፣ ሌላስ ነጥብ አላቸው? አዎ፣ ምንድናቸው? አዋፍ ደመ ሞቃት ናቸው። አዋፍ ወይም አዋፍት፣ ኦኬ፣ ደመ ሞቃት በመባል ይታወቃሉ። ደመ ሞቃት የሚባለው ነገር ምንድን ነው? ደመ ሞቃት ማለት ወይም ደግሞ አዋፍ ደመ ሞቃት ናቸው ስንል በሚኖሩበት አካባቢ የማይለዋወጥ የሰውነት ሙቀት አላቸው ማለት ነው። በሚኖሩበት አካባቢ የማይለዋወጥ የሰውነት ሙቀት አላቸው ማለት ነው። ኦራይት ሶ እንግዲህ የአዋፍ የጋራ ባህሪያት እነማን ናቸው? ምስሉንም በመመልከት እዚህ ጋር ኖቱንም በማየት ማወቅ ችላችኋል። የሚቀጥለው ደግሞ አዋፍ እንዴት ይመገባሉ የሚለውን በሚቀጥለው ቪዲዮ ለማየት እንሞክራለን።